ትምህርት ሚኒስቴር ከ18 ሚሊዮን ብር በላይ ወጪ ያደረገበት የጭና አንደኛ ደረጃ ትምህርት ቤት ተገንብቶ ተመረቀ። በሰሜኑ ጦርነት በነበረው ጦርነት ወድመው የነበሩ ትምህርት ቤቱ ለ2016 የትምህርት ዘመን ተማሪዎችን ተቀብሎ ለማስተማር ዝግጁ መሆኑን ተጠቁሟል። ኃይሉ ማማው ከህዋት ጋር በነበረው ጦርነት ምክንያት ከፍተኛ የሰብአዊ መብት ጥሰት ከተፈጸመባቸው አካባቢዎች መካከል በዳባት ወረዳ የሚገኘው ጭናና አካባቢው ተጠቃሽ ነው። አካባቢው በህዋት ቡድን ቁጥጥር በነበረባቸው ጥቂት ቀናት ውስጥ በንጹሃን ዜጎች ላይ ከደረሰው ጉዳት ባሻገር በመንግስት ተቋማት ላይ የደረሰው ዝርፊያና ወድመት ቀላል አይደለም። ለዚህ ደግሞ በጭና አንደኛ ደረጃ ትምህርት ቤት የደረሰው ጉዳት ማሳያ ነው። ትምህርት ቤቱ በወቅቱ ደርሶበት የነበረው ጉዳት በመማር ማስተማሩ ላይ አሉታዊ ተጽዕኖ ፈጥሮ መቆየቱንም የትምህርት ቤቱ ተማሪዎችና አስተማሪዎች ያስረዳሉ። ሃይማኖት ጥላሁን እባላለሁ። 7 ወደ 8 ነው አሁን ምመረው። ጓደኞቻችን፣ ቤተሰቦቻችን፣ ወንድሞቻችን፣ ካህናቶቻችን ወደ ሞቱብን፣ ወዲያውኑ ወንበር ምናምን ወደመብን፣ እኛ መጻፍት ምናምን ተቀዳደደ። ለምስት ለአራት ሆነን ተቀምጠን ከወንበሩ ተጣበን ስንማር የነበረ መጻፍት ለኛ ለተማሪ አልተደረሰልን። መምህራኖች ብቻ ያዙ መጻፍት ነው የነበረ። ስሜ መምህር ደሳለኝ ግስሜ፣ የማቴማቲክስ መምህር። ያው በወቅቱ የነበረው ስላል ኦሬዲ የትምህርት ቤቱ እቃዎች በአጠቃላይ ስቴሽነሮቹም፣ ሰሌዳዎቹም፣ ቦርዶቹም ሁሉ 100% በሚባል ሁኔታ የተጎዱበት ሁኔታ እንደነበረ ነው። ስናስተምር ታሹ አቧራ ነበረ፣ ወንበሮችም የተሰባበሩ ቦርዶችም የተላላጡበት ሁኔታ ስለነበረ ትንሽ በጣም የምንቸገርበት አጋጣሚ እንደነበረ ነው። ትምህርት ቤቱ ወደ ተሟላ የመማር ማስተማር ሂደቱ እንዲመለስ እየተሰራም ነው። ትምህርት ሚኒስቴር 18.5 ሚሊዮን ብር መድቦ ሲያሰራቸው የነበሩ ባለ 4 ብሎክ 10 የመማሪያ ክፍሎችም ግንባታቸው ተጠናቆ ለምረቃ በቅቷል። ህንጻዎቹን ገንብቶ ለማጠናቀቅ 180 ቀናት ብቻ እንደወሰደ የተነገረም ሲሆን በአጭር ጊዜ ገንብቶ ከማጠናቀቅ ባሻገር ለጥራት ልዩ ትኩረት ተሰጥቶት ሲሰራ መቆየቱን የህንጻው ተቋራጭ አቶ ጌጤ አሰፋ በምረቃ ስነ ስርዓቱ ላይ አስታውቀዋል። በሁለታ ጊዜው ፈጥኖ የመጀመሪያው ካልባ መስጠሩ ከክብ የተፈጸመው ፕሮጀክት ይሄ ነው ማለት ነው። ጥራትን በተመለከተ አብረን በጋራ የምናየው ነው የሚሆነው። ፍጥነት ብቻ ሳይሆን ከየትኞቹም ትምህርት ቤቶች በላይ ኦንሳይት መሀንዲስ እዚሁ ተቀምጦ፣ የእኛም ሲቪል ኢንጂነር እዚሁ ተቀምጦ በተቀመጠው ዲዛይንና ስፔሲፊኬሽን መሰረት ተጨማሪ ጥራት ኮስት አድርገን እንጂ ከተሰጠን ዲዛይን አንድ የወረደ ነገር የለም። ይኸው አብሮ በጋራ በአካል ማየት ስለሚቻል ማለት ነው። በትምህርት ሚኒስቴር ሙሉ ወጪ የተገነባው ትምህርት ቤቱ ለ2016 የትምህርት ዘመን ተማሪዎችን ተቀብሎ ለማስተማር ዝግጁ ነው። ይህ ደግሞ ደስታ እንደፈጠረላቸው ነው ተማሪዎች፣ መምህራንና የአካባቢው ነዋሪዎች የተናገሩት። ያን ውጣ ውረድ አሳልፈን ያው ከዚህ ደረጃ ደርሰናል። አሁን ያው ይህ ግንባታ በመገንባቱ በጣም ደስ ብሎን ለወደፊቱ ጥሩ የሆነ የመማር ማስተማር ሂደት እንደምናስተምርና እንደምናካሄድ ተስፋ አለኝ። ደስታ ይሰማናል። ትምህርቱን ተገብለን እንማረዋለን። እኛ ትምህርት ቤቱን ስናይ ያን ሲሆን አጭቃል እንማር ነው እንላለን። በቃ ትምህርት ቤቱም አዲስ ስለሆነ ገራሚም ስለሆነ ከዚህ ግን ተገብለን ልንማረው እንችላለን። ይህኔም ከመሰለ ትምህርት ቤት ውስጥ ገብተው መማሩ ወደ ትምህርት ቤቱ ዙሪያ ሲመጡና የገጽታ ግንባታውን ባዩ ቁጥር ያው የላቀ ደስታ ይሰማቸዋል የሚል ደስታ ስላለ ያሁን መግለጽ እፈልጋለሁ። በጭናና አካባቢው በጦርነት ምክንያት ከደረሰው ጉዳት ባሻገር የአካባቢው ሕዝብ ከጦርነት ድባብ ወጥቶ የልማት ተጠቃሚ እንዲሆን የሚደረገው ጥረት ሌሎች ከደረጃ በታች የሚገኙ ትምህርት ቤቶችን ለማሻሻል በር እንደሚከፍት የተናገሩት ደግሞ የዳባት ወረዳ አስተዳዳሪ አቶ ጋሻው ንጉሴና የሰሜን ጎንደር ዞን ትምህርት መምሪያ ኃላፊ አቶ ክቡር አሰፋ ናቸው። እንግዲህ ትምህርት ሚኒስቴር ይህን ስራ ሁሉ ሲሰራልን ከተጎዳ ነው አንጻር ሙታን ባይመለሱም እንኳ ይህ ሙታን ቤተሰቦችና የአካባቢ ማህበረሰብ በትምህርት በርጭቆና አድርጎ ከፍተኛ ደረጃ እንዲደርስ በማሰብ ጭምር ነው። በወረዳችን ካሉት 93 ትምህርት ቤቶች ከደረጃ አንጻር አንድ ትምህርት ቤት ነው ደረጃ 3 ያለን። ስለዚህ ይህን በርካታ ተግባር ለመፈጸምና ለማገዝ ትምህርት ስርዓቱን ለመቀየር እየተንቀሳቀስ ነው ያለን። በፌዴራል መንግስት አዝሮ ከማዚህ የመልሶ ግንባታ ጋር ተያይዞ በዞናችን 5 ትምህርት ቤቶችን ደረጃውን በጠበቁ የተገነቡልን ይገኛሉ። 2 ትምህርት ቤቶች ዳባት ወረዳሉ፣ 3 ትምህርት ቤቶች ደግሞ ደባርቅ ዙሪያ ወረዳ ላይ ያሉ። እንደምታዩት አሁን ክላሶቹ ነው የተገነቡት። እዚህ አካባቢ ጠላት በቆየበት ሰዓት ደግሞ ወንበሮቹን በወቅቱ ክረምት ነበር ፈልጦ ሙቋቸዋል። ክረምት ነበር የተማሪዎች መቀመጫ የለም። አሁን ማህበረሰቡን ሌላ አካል ድጋፍ የሚቀመጠው የፋሲሊቲዎችን የትምህርት ግብዓቶችን ከማሟላት አኳያ ከዚህ በኋላ ሰፊ ስራ ይጠይቃል። ከትምህርት ቤቱ ምረቃ መርሃ ግብር ጎን ለጎን ህወሓት በአካባቢው ዜጎች ላይ ያደረሰውን ጭፍጨፋ የሚያስታውስ ዝክረ ጭና 2ኛ ዓመት የሙታን መታሰቢያ ስነ ስርዓትም ተካሂዷል።